ሰላም ጤና ስትል ተመልካቾቻችን ልቱ መርጆ ይዘንላችሁ ቀርበናል በቅድሚ ዜና የኢትዮጵያ ቃሎት ቤተክርስቲያን ስንሳ ሶስተኛ ጠቅላላ ጉባኤ በኩሪፍቱ መካከል ተካሂደ በሶማሊያ ለተገደሉት ክርስቲያኖች ተጠያቂው አልሸባብ መሆኑ እንደማይቀር ተገለጸ የምርጫ ንጉሥ የተሰኘው ህንዳዊ ለምርጫ መወዳደሩን እንደማያቆም አያሳወቀ ከመረጃዎቹ ጋር ከእናንተ ጋርም ምቆየው ኒያማሌ ሌብሶ ከመለ ስቱዲ ባለሙያዎች ጋር በጋራ በመሆን ነው አብራችን ቆዩ የኢትዮጵያ ቃልት ቤተክርስቲያን 3 ተኛ ጠቅላላ ጉባኤ በኩሪፍቱ መካከል ተካሂደ በመራ ግብሩ ላይ የቤተ እምነት መሪዎችና የወንጌል አማኞች ቤተክርስቲያናት ካውንስል እንዲሁም የቤተክርስቲያናት ህብረት መሪዎችን መገኘታቸው ተገልጿል በጠቅላላ ጉባኤ መክፈቻ ላይ የኢትዮጵያ እንግሊዝ ቤተክርስቲያን መካኒሶስ ፕሬዚዳንት ቄስ ዶክተር ዮና ሲገዙ የኢትዮጵያ ቤተክርስቲያናት ህብረት ፕሬዚዳንት መጋቢ ጻድቁ አብዶ እንዲሁም የኢትዮጵያ እንግል አማኞች ክርስቲያናት ካውንስል ዋና ጸሐፊ ቄስ ደርጄ ጀንበሩ በስፍራው ተገኝቶ የመክፈቻ ንግግር አድርገዋል የኢትዮጵያ ንግሊት ቤተክርስቲያን መካኒስ ፕሬዝዳንት የሆኑት ቄስ ዮናሲ ገዙ ባደረጉት ንግግር የጠቅላላ ጉባኤዎች ዋና ዓላማ ቤተክርስቲያንን በአስተምሮና በአካሄድ ለማቅናት ያለመ ከጥንት ቤተክርስቲያን የተወሰደ ልምድ እንጂ መሪ ለመምረጥ ብቻ ለመ መሆን የለበትም ብለዋል አክሎም የእግዚአብሔር ዋና ትኩረት ሰው ነው የቤተክርስቲያንም ዓላማ ሰዎች በምድር እውነተኛ ደቀ መዝሙር እንዲሆኑና የስላም ህይወትን እንዲወርሱ ነው ዋናው ነገር መዋቅር አመራር ላይም ህንፃ ሳይሆን ሰው ነው ሲሉም ተደምጠዋል በመቀጠል ንግግር ያደረጉት የኢትዮጵያ ቤተክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶ በበኩላቸው በሀገራችን ጥቂቶችና ስደተኞች ሆነን ሳለን በተሰደድንበት ሀገር ያሳፋነን እግዚአብሔር በፍጹም መርሳት የልብንም። መነሻችንም በአንደሳ ጥሩ ነው ያሉ ሲሆን በስራችን አሉን ከምንላቸው አባላት ምን ያህሉ በእርግጥ እውነተኛ የክርስቶስ ደቀ መዝሙር ናቸው እውነተኛ ደቀ መዝሙር ለማፍራትነት ጋር ያሉን ድሎች መጠቀምና ተግዳሮቶችን መቋቋም ይጠበቅብናል በማለት መልእክታቸውን አስተላልፈዋል በመጨረሻ የኢትዮጵያ ወንጌላውያን አቤተ ክርስቲያናት ካውንስል ዋና ጸሐፊ የሆኑት ቄስ ደረጀ ጀመሩ ባደረጉት ንግግር ኩሪፍቱ የሁሉም ወንጌላውያን ተቋም እንደሆነ በመግለጽ ኩሪፍቱን ለመታደግ ካውንስሉ ማድረግ የተቻለውን በሙሉ እየሞከረ እንደሆነ ማድረጉ እንደሚቀጥል አስታውቀዋል ነገር ግን ከካውንስሉ ጥረት በተጨማሪም ኩሪፍቱ እንዳይወሰድ እጃችን ኪሳችን ውስጥ ሊገባ ይገባል በማለት ሁሉም የበኩሉን ለኩሪፍቱ እንዲያዋጣ አሳስበዋል በካውንስሉ ዙሪያ ስለ ስህተት አስተምሮች ለሚነሳው ጥያቄም የአስተምሮ ጉዳይ መፍትሄ የሚያገኝ እንደሆነ አስታውቀው ካውንስሉ የሁሉም ከመሆኑ አንጻር ሁሉም አማኝ ሊጠብቀውና ሊጠነቀቅለት ይገባል ሲሉ ተናግረዋል በመክፈቻው ፕሮግራም ላይ እግዚአብሔርን ቃል ያካፍሉት መጋቢ መስፈን ከኮልፌ ቃለዊት ቤተ ክርስቲያን ነበሩ በአዛም መካከል ልዩነታችን የሆነው እግዚአብሔር በክብሩ ወደ ቤተ ክርስቲያን እንዲመለስ ልብሳችንን ሳይሆን ልባችንን መቅደድ ይገባናል የሚለው ሐሰብም የመልእክታቸው ጭብጥ ነበረ ጉባኤው ወደ እራት ከማምራቱን በፊት የአዘጋጅ ቀጠና ዋና ጸሐፊ የሆኑት መጋቢ በለጠ ከወልፌ ቃልዊት ቤተክርስቲያን ስላደረገችው ትብብር በተለይም የመጀመሪያውን ቀን ራትና የሁለተኛውን ቀን ቁርስ ወጪና ዝግጅት መሸፍኗ በማንሳት አመስግነው ቤተክርስቲያኒቱ ቀጠናው ባስፈለገው ነገር ሁሉ ከጎናቸው እንደቆመች በማስታወስ ቤተክርስቲያኒቱን ባርከዋል የመልካምረኛ ረኛ ማጣት ለኢትዮጵያ ቃለት ቤተ ትልቅ ስጋት ሊሆን እንደሚችል ኢትዮጵያ ቃለት ቤተ ክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ ገልጹ በጠቅላላ ጉባኤው የሁለተኛ ቀን ውሎ ቃል ያካፈሉት ምክትል ዋና ጸሐፊ ዶክተር ኤርሚያስ ከዮሐንስ ወንጌል ለጌታችን የሱስ ክርስቶስ ከተናገረበት ክፍል አንስተው የመልካም ምንነትን ለጉባኤው አጋርተዋል መሪነት ከእግዚአብሔር የሚሰጥ እድል መሆኑ በመገንዘብ የአመራር መንገዳችንን መጽሐፍ ቅዱስ ማድረግ ይጠበቅብናል በማለት የምቅር ቃላቸውን ለጉባኤው አጋርተዋል 3 ሶስተኛው የኢትዮጵያ ቃላዊት ቤተ ክርስቲያን ጠቅላላ ጉባኤ እንደ ቤተ እምነት ትኩረት በሚያስፈልጋቸው ና አገብጋቢ በሆኑ ጉዳዮች ዙሪያ ገንቢ ውይይት መደረጉ ተገለጸ በሁለተኛው እንዲሁም በሶስተኛው ቀን በነበረው መራ ግብር ጠቅላላ ጉባኤው ሊነሱ የታቀዱ አጀንዳዎችን የማሳወቅ የማጽደቅ ና በአጀንዳዎቹ ላይ ፕሮግራም አካሂደዋል በነበሩት የስብሰባ ጊዜያትም በየማዋቅሮ የሚገኙና ከተለያዩ ቀጠናዎችና ልዩ ብረቶች የመጡ ተሳታፊዎች ቤተ ይጠቅማሉ በተባሉ አጀንዳዎች ላይ ውይይት አድርገዋል በስፍራዊ ቢስቶች እና የህፃናት አገልግሎት ተሳትፎ ጉዳዮች የማህበሪያ ዋስትና ጥያቄዎች የቤተ ክርስቲያኒቱ የመንፈሳዊ ዘርፍና የልማት ኮሚሽን አመታዊ ሪፖርት እንዲሁም የኩሪፍቶ ወቅታዊ ጉዳይና ገቢ ማስተባሰብ መራግብርን በተመለከተ ውይይት ተደርገዋል ግርታ በፈጠሩ ጉዳዮች ላይም ጥያቄዎች ተነስተው የቤተ ክርስቲያኒቱ ዋና ጸሐፊ ዶክተር ስምሆን እንዲሁም የቤተ ክርስቲያኒቱ ፕሬዚዳንት ዶክተር ጣሶ ገብርኤ ምላሽ ሰጥተውባቸዋል በተነሱት አጀንዳዎችም ላይ ሊታከሉ አለም ሊታረሙ በሚገባቸው ሀሳቦች ላይ ጠቅላላው ጉብኤት ሳታፊዎች ሀሳባቸውን ሰጥተዋል በተጨማሪም የጠቅላላ ጉባኤው ተሳታፊዎች በኩሪፍቱ የተጀመሩ አዳዲስ ጅማሬዎችን አስመርቀዋል ጠቅላላ ጉባኤውም በኩሪፍቱ ማዕከል አመራር ወንድም የእድሜ አስመሪነት በኩሪፍቱ ተሰርተ የተጠናቀቁ ሎጆቹን ጎብኝተዋል ጉባኤው እግዚአብሔር በኩሪፍቱ ስላስጀመረው ታላቅ ነገር እግዚአብሔርን ያመሰገነ ሲሆን ስለተከናወነም ጉንባታ የጉባኤ ተሳታፊዎች ሀሳባቸውን እንደዚህ አቀርተዋል እግዚአብሔር አምላካችን የተመሰገነ ይሁን እግዚአብሔር አምላክ የኢትዮጵያን ቃል ህይወት እያሳደጋት እንዳለ አባቶቻችን በያዙት መሬት ላይ እነዚህ ሎጆች ተሰርተው ለስራው እየዋሉ ነው ያሉት ዛሬ የምርቃት ቀን ነው የኢትዮጵያን ቃለ ህይወት እግዚአብሔር እየባረካት ነው ያለው በቅድሚያ በጣም እግዚአብሔርን እጅግ አድርጌ ላመሰግነው ፈልጋለሁ ከብዙ ውጣ እና ከብዙ ቻሌንጆች በኋላ የእግዚአብሔርን ክብር ዛሬ እንደ አንድ የቤተ ክርስቲያኒቱ አገልጋይና የዚህ ቦታ ኃላፊ በዛሬ ደረጃ የተሰሩት ስራዎች በኢትዮጵያ ቃለዎት ቤተ ክርስቲያን ጠቅላላ ጉባኤ ተመርቆ በማየቴ ክብሩን እግዚአብሔር ይውሰድ እላለሁኝ እና ይህ ስራ ምንድነው የሚያሳየው ተባብረን እጅ ለእጅ ተያይዘን ከሰራን ይሄን ብቻ ሳይሆን ሌሎች ኩሩፍቱ መሰሎችን ማልማት እንደምንችል ያየንበት ስራ ነው ዛሬ ኩሪፍቱ ማዕከልን አንድ የተሰሩ አካባቢዎችን እየመረቅን ነበረ በዚያ በመገኘቴ በጣም ደስ ብሎኛል ብዙ ቤቶች ተሰርተዋል ቆንጆ ሆነዋል መንገር ተሰርቶለታል አዳራሽ ተሰርቷል ለዚያ በቃን እግዚአብሔር የተባረከ ይሁን በሚቀጥሉት ዘመናት ደግሞ አሁን እየተንቀሳቀስን እንዳለን ቀጥለን እንሰራለን ትውልዱ ሁሉ ለዚህ ስራ እጁን ይዘረጋል ወጣቶች እንድትበረቱ ለዚህ ስራ እጃችሁ እንድትዘረጉ ጥሬ ያቀርባለሁ በጣም ደስ ብሎኛል እግዚአብሔር ይባረክ መጀመሪያ የተመረቀውን ነገር ስናይ በተለያዩ ገዝተሩሞችን ስንመለከት አካባቢውን ስንመለከት ከሀይቁ ጋር ያለውን አታችመንት ስንመለከት በጣም ነው እየገረመኝ ኩሪፍ በተሰራው ትልልቅ የእድሳት ስራ ላይ የተሰራው አዳዲስ ስራዎች ላይ ተገኝተን ጎብኝተናል እግዚአብሔር መልካም እንዳደረገ አይተናል ይህን ሁሉ ላደረገ ለእግዚአብሔር ክብር ይሆንለት የኢትዮጵያ ቃልዎት ቤተክርስቲያን እግዚአብሔር መልካም እያደረገላት እንዳለ እናያለን በቀጣይ ደግሞ የተሻለ ነገር እንዲሆን በዚህ አገልግሎት ላይ ሁላችንም የኢትዮጵያ ቃልዎት ቤተክርስቲያን አባሎች ና አገልጋዮች የሆንን ሁሉ ይህንን አገልግሎት የበለጠ እንድናበረታታ በጌታ ፍቅር አሳስባለሁ ለኩሪፍቱ ገቢ ከማሰባሰብ አንጻር ሜድ የነበረብን እንድርቀት ያህላሊት ሲሉ የኢትዮጵያ ቃሎት ቤተክርስቲያን ዋና ጸሐፊ ዶክተር ስሞን ሙላቱ ገለጹ የኩሪፍቱ ማዕከልን በተመለከተ የኢትዮጵያ ቃልዊት ቤተ ክርስቲያን ዋና ጸሐፊ ዶክተር ስሞን ሙላቱ በመጀመሪያ የታቀደው የነበረው እቅድ የተለጠጠ እንዳልነበር የታቀደውን ያክል ለመሰብሰብ ብዙ እንደሚቀር ተናግረዋል ተግባራዊ ያልሆኑ የአፈጻጸም ሂደቶችን ተግባራዊ በማድረግ የገቢ ማሰባሰብ ሂደቱ በቀጣይነት እንደሚቀጥልም አሳውቀዋል እንዲሁም የገቢ ማሰባሰብ ሂደቱ በተጠናከረ መንገድ መቀጠል እንዳለበትና እስካሁን የተሰበሰበው የገቢ መጠን ለህዝብ በቅርብ ይፋ እንደሚሆን አሳውቀዋል ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ናቸው መረጃዎች እናልፋለን በሶማሊያ ለተገደሉት ክርስቲያኖች ተጠያቂው አልሸባብ መሆኑ እንደማይቀርታ ገለጸ በፈረንጆቹ መጋቢት 29 ነበር በሶማሊያ ጠረፍ በዶብሊ ላይ ስድስት የኬንያ ዜግነት ያላቸው ነጋዴዎች በእስልምና እምነት ተከታይ ጽንፈኛ አልሸባብ የተሰኘ ቡድን ምክንያት መገደላቸው የተሰማው መሞታቸው የተሰማው ክርስቲያን ነጋዴዎች የፕላስቲክ መሳሪያዎችንና ቤት ውስጥ መሳሪያዎችን በሶማሊያ በመሸጥ ነበር ቤተሰባቸውን ከመደገፍ በተጨማሪም ወንጌልን በሀገሪቱ ለሚገኙ እስልምና እምነት ተከታዮች ሲያደርሱ የነበረው ስማቸው ተጠቀሱ ምንጮች እንደገለጹት የተወሰኑ የእስልምና እምነት ተከታዮች በድብቅ የምሽት አምልኮ ፕሮግራሞችን በመከታተል ላይ የክርስቲያን ነጋዴዎቹን መገደል ክርስትናን በአካባቢው ከማስፋፋታቸው ጋር እንደሚያያዝ ተጠቅሰዋል ከማቾቹ መካከል ዮሴፍ ጊቶንጋ እና ስምዖን ካሪም የተሰኙት ግለሰቦች የምስራቅ አፍሪካ ፔንቴኮስታል ቤተክርስቲያን አባል ነበሩ ጴጥሮስ ሙቱሪ እና ቶማስ ሙት የተሰኙት ክርስቲያኖች ደግሞ ከኬንያ ጉባኤ እግዚአብሔር ቤተክርስቲያን የተገኙ ናቸው የተቀሩት ያዕቆብ ወይንዳ እና ዮሐንስ ካቱሬ ደግሞ የአንግሊካን ቤተክርስቲያን አባላት ነበሩ በጽንፈኞች አይን ውስጥ እንዲገቡ ያደረጋቸው ነገር በተሰበሰቡበት ቦታ ከእስልምና ወደ ክርስትና እምነት ከመጡ ግለሰቦች ጋር በመሆን የሚያደርጉት የጸሎትና የአምልኮ ጊዜ በጎረቤቶቻቸው ዘንድ መሰማቱ ነበረ ጋር በምንሰባሰብበት ሰዓት ዝማሪና ጸሎት ቀርቶ መጽሐፍ ቅዱስ ጥናት ብቻ እንድናደርግ በዚህም ከእስልምና የመጡ ሰዎችን እንዲሁም ራሳችን እንድንጠብቅ ምክሬ ነበር በማለት ጥቃቱ ከመፈጸሙ በፊት ለቤተ ክርስቲያን መሪዎች በላከው መልእክት አሳውቆ ነበረ በአካባቢው እንደነበሩ ክርስቲያኖች ገለጻ ከሆነ ጥቃት አድራሾቹ ጥቃቱን ያደረሱት በነጋዴዎቹ የንግድ ስፍራ በመገኘት ነበረ የኬንያ ሊብ ወይ ዲፒቲ ካውንቲ ኮሚሽነር የሆኑት አሊ ማንዱኩ በበኩላቸው ኬንያውያኑ የተገደሉት በተጠርጣሪ አልሸባብ ታጣቂዎች እንደሆነ አሳውቀዋል ከጥቃቱ በህይወት ማምለጥ የቻለ ግለሰብ እንዳሳወቀው ጥቃቱ የደረሰው ከማለዳው አንድ ሰዓት ሲሆን በጭንብል የተሸፈኑ አራት ሰዎች ወደ ሟቾቹ ሱቆች በተሽከርካሪ በመምጣት ተኩስ በከፈቱበት ሰዓት አራቱ ወዲያውኑ የሞቱ ሲሆን ሁለቱ ከጥቃቱ በኋላ ህይወታቸው አልፈዋል ጥቃት አድራሾቹም የግለሰቦቹን ሱቅ ሙሉ በሙሉ በእሳት ማጋየታቸውም ተገልጿል በኦፕንዶርስ መረጃ መሰረት ሶማሊያ በአለማችን ከሚገኙ አገራት ለክርስትና አዳጋሽ ከመሆን አንጻር ከሰሜን ኮሪያ በመቀጠል ሁለተኛ ሀገር ሆናለች መረጃውን ከክርስቲያን ቱዲ ያገኝ ነው በጊነስ ወርልድ ሪከርድ የዓለማችን እድሜ ጠገቡ የተሰኙት ግለሰብ በባለፈው ሳምንት ህይወታቸው ማለፉ ተነገረ በባለፈው ሳምንት ህይወታቸው ያለፈው ና የሚገኙት የዓለማችን እድሜ የጠገብ አዛውንት ሬዥም እድሜ ቤት ለመቆየታቸው በእምነታቸው ያላቸው ጽናትና ለእግዚአብሔር ያላቸው ፍቅር ትልቅ አስተዋጽኦ እንደነበረው ይናገሩ ነበረ ጁዋን ቪቸንቴ ፔሬዝ ሞራ በ114 ዓመታቸው በባለፈው ማክሰኞ በታችራ ቬንዚዮላ 115 ዓመታቸውን ሊይዙ ጥቂት ሳምንታት ሲቀራቸው ህይወታቸው አልፈዋል ጊኔስ ወርልድ ሪኮርድ በፈረንጆቹ አጣጠር በ2022 የካቲት ላይ ነበረ 112 ዓመት ከ253 ቀን ሲሆናቸው ሞራን በዓለማችን በህይወት ያሉ ድሜ የጠገቡ ሰው በማለት ሽልማት የሰጣቸው በቤት ውስጥ ከተወለዱት አስር ልጆች 9 የነበሩትኝ ግለሰብ የተወለዱት እንደ አውሮያን አጣጠር በ1909 ግንቦት 27 ላይ ነበር ከአምስት ወራት በላይ በመደበኛ ትምህርት አለመቆየት ያልቻሉት ሞራ በአስር ዓመታቸው በመምራቸው መታመም ምክንያት ትምህርትን ለማቋረጥ ተገደው ነበረ እንደ አውሮያን አጣጠር ከ1948 እስከ1958 በግብርናና በቤተሰብ ስራ የቆዩ ሲሆን ትዳር መስርተውም ባለቤታቸው በፈረንጆቹ 1997 ከመሞታቸው በፊት ከባለቤታቸው ጋር ለ60 ዓመታት ያህል በትዳር መቆየት ችለው ነበረ ሞራ የስድስት ወንድ ልጆች እንዲሁም የአምስት ሴት ልጆች አባት የነበሩ ሲሆን 42 የልጅ ልጆች 18 የልጅ ልጅ ልጆች እንዲሁም 12 የልጅ ልጅ ልጅ ልጆች ለማየት በቅተዋል ረዥም እድሜ ስለመኖራቸው ሚስጥር ሲጠየቁ ሚስጥሩ ተክቶ መስራት በባል ቀናት ማረፍ ወደ አልጋ በጊዜ ማምራት አጓር ዲንታ የተሰኘ ጣፋጭ መጠጥ በየለቱ መጠጣት እግዚአብሔር ሁሌም ሁሌ በልብ ይዞ መዞር ነው ሲሉ ተደምጠዋል መሞታቸውን ተከትሎም የቬንዚዌላ ታላላቅ የፖለቲካ አመራሮች የተሰማቸውን አዘን ገልጸዋል ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ የምርጫ ንጉሥ የተሰኘው ህንዳዊ ለምርጫ መወዳደሩን እንደማያቆም አሳወቀ ኬ ፓድርማጃን ይሰኛል በዓለማችን የምርጫው ንጉሥ ወይንም ምርጫን ተወዳድሩ በመሸነፍ ወደር የማይገኝለት በመባል ይታወቃል ፓድማር ጃኒ 65 ዓመት ጉልማሳ ነው ላለፉት 3 10 ዓመታት 238 ጊዜ ለፖለቲካ ምርጫ ተወዳድሮ አንዱንም አሸንፎ አያቅም የጽናት ምሳሌ ነው ይሉታል 238 ምርጫዎችን ለመወዳደር ለመመዝገብ በሺዎች የሚቆጠሩ ዶላርን አውጥተዋል በጽናትና ሽንፈትን በመቀበል የሚደርስበት የለም እስካሁን ከተሳተፍባቸው ምርጫዎች የተሻለ ድል ገጠሙ የተባለው ራሱ ለማቱር ከተማ ጠቅላላ ጉባኤ ተወዳድሮ 6273 ድምፅ ያገኘበት ነበር ሆኖም አሸናፊ ከነበረው ግለሰብ የነበረው የሚኖረው ርቀት የኔም ይባላል ያሸነፈው ግለሰብ ያገኘው ድምፅ ብዛት ከ7500 በላይ ነበረ ሁሉም የምርጫ ተሳታፊዎች ማሸነፍን ይፈልጋሉ እኔ ግን አልፈልግም ይላል የሬዥም ዓመቱ ውጩ ተወዳዳሪ እና ቀልዱን አይደለም ከ238 ሽንፈቶች በኋላ አሁንም የመሸነፍ መዝገቡን ከፍ ለማድረግ 239ኛውን ምርጫ ለዳርማቱር አውራጃ ፓርላማ መቀመጫ በያዝነው ዓመት ይወዳደራል እናም የማሸነፍ ዕድሉ በጣም ጠባብ ነው ነገር ግን የእርሱ ዓላማ ማሸነፍ አይደለም እንደ አውሮያን አጣጠር በ 19 1998 ለሚኖርበት ከተማም የቱር አስተዳደርነት ሲወዳደር የማሸነፍ እድል እንደሌለው ያውቅ ነበረ ይህን ግለሰብ በእንድ ታዋቂ ከሆኑ ከጠቅላይ ሚኒስትር ናንድራ እንዲሁም ከአታር ቢያሪ ጋር ጭምር ለምርጫ ተወታትረዋል ሰዎች እርሱን ፈለግ በመከተል በግሌዮታቸው በጽናት እንዲሄዱ ለማስተማር ኬፓድ ማርጃን ለተማሪዎች ሽንፈትን ስለማሸነፍ በማስተማር ላይ ይገኛል መርጃውን ከኦዲቲ ሴንትራል አገኝ ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት ኔማኔ ሌብሶ ከመለ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገቡላቸው የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ ለማሳብ እና መስጠት የምትፈልጉ ከሆነ ስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክት ልትልኩልን አሊያም ልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ